ቸቤ ቸብ ና አቤት ጋታሱ ፈለጉኝ ወንጪው ጉድ ጉድ ሳይሰማ መስከረም አይጠፋም አሉ። ይሄው ይሄው ምንድነው ጋታሱ? ምን አዲስ ነገር ነው? ዜናው ላለው ጆሮ ጭቁ የሚያደርግ ነው። ምን አዲስ ነገር ሰሙ ጋታሱ? ምን አዲስ ወሬ አለ? ምንድነው ምንድነው? እስቲ ምንድነው ያዩት ያሉት ነገር ጋታሱ? ወሬ አለ ይለኛል እንዴ? ተመልከት፣ ይሄን እኮ ኢሳት ነው የዘገበው። ተመልከት እኮ ኢሳት ምን አለ? ተመልከት፣ ባለቤት የሌላቸው ህንጻዎችና ኮንዶሚኒየሞች ተገኙ ይላል። ዴ እውነት ኢሳት እንደዛ አለ? እውነት እንደዛ ብሎ ዘገበ? እውነት ነው? ምን ይላል ይሄ? ዴ ቸቤ ይሄ ላንተም ጆሮ አዲስ ነው? የእውነት ጋሽ ታሶ እኔ ገና አሁን ከርሶ መስማቴ ነው። ይሄን ወሬ ማን ቀድሜ ሰምቼ ሆኖ እስካሁን መላ መፈልገው ጋሽ ታሶ እያወቁኝ? ቸቤ ስንተዋወቅ በየቦታው ሰርተሽ ሰርተሽ ሊነቀብሽ ሲል ነው ሮጠሽ ወጣሽው ነው ወይስ ከመብዛቱ የተነሳ የት የት ቦታ እንደሰራችሁ ተረስታችሁት ነው? ህንጻ ህንጻ ስለ ህንጻ መጥፋት እኮ ነው ያወሩ ያሉት ጋሽ ታሶ። ምናልባት ጋሽ ታሶ የዜና ይሳሳት ሊሆን ይችላል። ጋሽ ታሶ በደንብ አንብበውታል? ምን ይሳሳታል? ኢሳት ነው የዘገበው እኮ ነው የምልህ። እዛች ሀገር ላይ ያልተሸጠ ነገር የለም። አንድ ያልተሸጠ ነገር ምን እንደሆነ ታውቃለህ? ኢትዮጵያ የሚለው ስሟ ብቻ። ምን ያስቃል? ምን ያስቃል ነው የምልህ? ይህ ያስቃል ነው ያስቃል? አረ ነበረ ጋሽ ታሶ። ምን ይገርማል ጋሽ ታሶ፣ ሰው እኮ ከራቦ ቤተሰቡን ይሸጣል። ይሁዳስ ወርዶ መስሎትን ጌታውን በ30 ብር ይሸጠ ወርዶ እኮ አይደለም ጋሽ ታሶ። እንዴ ወዴት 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 ሄደ? አይ ድንጋዩን ዳቦ ያደረግለትን ጌታ ርቦት ነው አሳልፎት የሸጠው ነው የምትለኝ? ይልቁንስ ዝም ብለ አልጠግባይነት ነው አትለኝም? ያሁኑ ትውልድ ባለስልጣን ከይሁዳ ጋር ነው የሚመሳሰል። በእጁ ያለውን ዘላለም የሚያበላውን መሬት ለአንድ ቀን ምሳሴል መሸጥ የሚወድ ትውልድ። ጋሽ ታሶ ይሄ እኮ ያለ የነበረ ነው። ጊዜው አሁን ነው የቴክኖሎጂና የማህበራዊ ንግድ ረገጹ እንዲህ መስፋፋቱ ዜናውን ካንታ ጋር ወራ ያገር አፋጥሮ ያሰማዋል እንጂ እኮ ኮራፕሽን ድሮም ነበረ፣ አሁንም አለ፣ ወደፊትም ይቀጥላል። ጋሽ ታሶ እንዴ ምን እያሉ ነው? ኮራፕሽን መቼም አይቆምም። ይሄ ለየት ያለ ይባሰበት ነው። እንዴት አይለይም ትለኛለህ? ይሄ እኮ የጉድ ዘመን ነው። የጉድ ዘመን ኮንዶሚኒየም ከነበረበት ቦታ የሚሰወርበት ዘመን፣ ተራራ ከትውልድ መንደሩ ተነስቶ ሌላ ክልል የሚገኝበት ዘመን፣ ከሀገር ባንዲራ ይልቅ የኪስ ገበር የሚከበርበት ዘመን ላይ ነው ያለው። አሁን ደግሞ ጭራሽኑ ባለቤት የሌላቸው ቤቶች እንደ ኩይሳ በየቦታው ተበትነው ተገኙ የሚል ዜና ብቻ ነው ያለው። አይ ጋሽ ታሶ፣ እንግዲህማ ጋሽ ታሶ ይህንን በበጎ መልኩ የምናየው ከሆነ ቤት ያጣ አዲስ አበባ በሙሉ ተመስገን አምላኬ ቤት ተገኘ ብሎ ወይ ብሎ ቤት ሊሰጠውና ሊኖር ነው ማለት ነው። ጋሽ ታሶ ምን አለ በበጎ ብናስበው? ትሪ ትብሊ መቼም እናንተ ሲሆን እንዳንቆለጳጰስክና እንዳደባበስከው ትኖራለህ። በልበልበል ደግሞ ሌላ ቦታ ደርሼ ስመጣ እዚህም ቤት ደግሞ አዲስ ሌላ ሰው ገብቶበት እንዳይጠብቀኝ። ያረ ጋሽ ታሶ እኔ እንደዚህ አይነት ሰው አይደለም። ለራሴ አንድ ምስኪን ለፍቶ አዳሪ ሰው ጋሽ ታሶ ለምን እንደዚህ ያስቡኛል እንዴ? በልበልበልበል ሁሉም ባለስልጣን አንድ ታይፒስት ንግግራቸውን ታይፕ ያደረገችው ይመስል ከደሙ ንጹህ ነኝ እኔ አይደለሁም፣ አንድ ክንድ መሬት የለኝም ሲሉ ነው የሰነበቱት። አንተ ስራ ስኬት በቅልክና ነው። አረ ጋሽ ታሶ እንዴ ኢንተርኔት ላይ የሚወጣ ወሬ ሁሉ እውነት ነው ነው እንደሚያምኑት? ጋሽ ታሶ እንደውም ባለፈው ተዛሉትም እንዴ አንዱ ኢንተርኔት ላይ ክንፍ ያለው ጻድቅ ተወለደ ብሎ ፖስት ያደረገውን እንዴ? አትቀባጥር፣ እዛ አትቀባጥር። ኢሳት የዘገበውንማ ልታድበሰብስብኝ እንዳትሞክር። አሁን የሚያሳስበኝ ከየቦታው እየፈለቁ ይሄን ባለቤት አልባ ህንፃ ሁሉ የኔ ነው የኔ ነው እያሉ እንዳይፋጁ ነው ስጋቴ። መቼም ዘመኑ የኔ ነው የኔ ነው የሚባልበት ጊዜ ሆኗል። ሆይ ጉድ! እንኳን ህንፃ ሀገርም እንኳን መናጠቅ እኮ ተጀመረ። ጉድ እኮ ነው የምትሰማው። ወይኔ ወይኔ ጋሽ ታሶ፣ በአሁን ሰዓት ላይ እኮ ነው የወጣሁት ጋሽ ታሶ። መሬት ቤት ምናምን በሚጠፋበት ሰዓት፣ ተጠፍቶ በሚገኝበት ሰዓት፣ አሁን እዛ ብትኖር ምን ልታደርግ ኖሯል? ይኸው እንደለመድከው ልትቸበችበው ነው። አረ ጋሽ ታሶ፣ አረ ምን በወጣኝ፣ ያው ቢሮዬን ምናምን አስፈቅጄ አሳምኜ ቤት ላጡ ለተቸገሩ ሰዎች እንዲሰጣቸው ያው ለማድረግ እሞክራለሁ ጋሽ ታሶ። ሙስላታ ጅብ የማያውቁት ሀገር ሄዶ ቁርበት አነጥፉልኛል አሉ። ለማንኛውም እዚች ስቶር አንዲት ወልፈት ያለች ነገር ብሰማ ውርድ ከራሴ አንጠልጥዬ
ፖሊስ ጋር ሞስቲ ነግሬያለሁ። እንዲህ ጋሽታሶ እንዲህ አስተንግጡ እንጂ ጋሽታሶ ነግሬያለሁ። የሰይጣን ጆሮ ይደፈን እንዲህ ያነገ እኔ እኮ እንደነሱ አይደለም ጋሽታሶ። አንተን ጥዬ ነው መሰጠ። አረ እንደዚህ ያስቡኝ ጋሽታሶ እንዴ? እኔ ለራሴ ምስኪን ለፍቶ አዳሪ ጋሽታሶ ጋሽታሶ እኔ ለራሴ ተደግፌ ተቆንጥጬ ምን የበቤተ ክርስቲያን ነው የነገርከኝ? አሁን ቤት ብመለስ ይያልከኝ እየነገርከኝ አለች ላይ ላይ ማለት አለ። ተቸገሩ ሰው ቤት ላጡ ቤት ላጡ አሁን ለተፈናቀሉ ሰዎች ቤት እንዲሰጣቸው ለማድረግ ነው ጋሽታሶ እንዴ? ነግሬያለሁ። ጮጎ ጊጣት የውጣት ሄዱ ልጥፍ ነው ማስትሽ እኮ ነው ልጥፍ። ነግሬያለሁ ጋሽታሶ ነው ይሄው ነግሬያለሁ አሉ። ይሄው የጣሰውን ስቶር ሱማሌ ተራረጋው ብትል ሱማሌ ነው ምልክበት። ሂደው ነው ደሳ ሂደ ዲ ወፋቲ ሚዲ ዲ አለበት ኩላዩ ላይ የሆነ ነገር ማለበት አለቀቀውም እንደ አሜሪካን ማገር መጥቶ